ሰላም ጠና ስጥል እንደምናላችሁ የተከበራችሁ አድማጮቻችን፣ የተለያዩ ሰበር መረጃዎችን ይዘን በሰዓታችን ተገኝተናል። እስከ ፍጻሜ እንድትቆዩ በአክብሮት እንጠይቃለን። በዚህ ቪዲዮ ከተካተቱ መረጃዎች መካከል የአሸባሪው የውሃት ቡድንና የኦነግ ሸኔም ቡድን በአዲስ አበባ ሲመራ የነበረው ዋናው መሪያቸው በቁጥጥር ስር መዋሉ ተረጋግጧል። ይህንን ሰበር መረጃ የምናደርሳችሁ ይሆናል። ይህ በእንዲህ እንዳለ ከግንባርም የተለያዩ የድል ብስራት መረጃዎች ጭምር ተሰምተዋል። የልዩ ኮማንዶ አስደናቂ የሆነ ገድልም የተረጋገጠ መረጃ ደርሶናል፣ የምናሰማቸው ይሆናል። ድሮኗም ታሪክ እየሰራች ትገኛለች። አሁን የጦርነቱ ሁኔታ በምን ሁኔታ እየቀጠለ ነው የሚለውንም በዚህ ቪዲዮ አካተናል። እናንተ አድማጮቻችንም ቪዲዮ ላይክ በማድረግ አብራችሁ እንድትቆዩ በትህትና እንጠይቃለን። በቀጥታ ወደ መረጃዎቹ እናልፋለን። ቀዳሚ መረጃ የምናደርገው የኦነግ ሸኔና የአሸባሪ ህወሓት ቡድን የአዲስ አበባ ተልእኮ መሪ በቁጥጥር ስር መዋሉ ተሰምቷል። ትህነግ የመጨረሻ ተስፋ ያደረገችበት የአዲስ አበባ የሽብር ፕሮጀክት በሸኔ በኩል ሊተገበርላት እቅድ ይዛ እንደነበረም ተሰምቷል። ይሁንና የፕሮጀክቱ ዋና አስተባባሪ በእይታ ውስጥ ነበርና ሊመክን መቻሉን የቶፕ መረጃ ምንጮች አረጋግጠዋል። ግለሰቡ ሱፉን ግጥም አድርጎ ከተማን ከጥግ እስከ ጥግ እስከ እያካለለ የማደራጀት ስራውን ሲያከናውን ኢንቨስተር እንጂ አሸባሪ አይመስልም ነበር ይላሉ የመረጃ ምንጮቹ። የሰሜኑ ድል በመሃል አገርም እንደግማለን የተባለው ተግባራዊ መሆን ጀምሯል። በመሃል አገር ሸገርም የኦነግ ሸኔ እንዲሁም የጁንታው የሽብር ተግባራትን የማክሸፍ ስራው እየቀጠለ ነው። መልካም የሚባል ውጤትንም እያስመዘገበ ይገኛል። የተከበራቸው አድማጮች፣ ወደ ባለ ቀይ ቦኔቱ ኮማንዶ የሰራው አስገራሚ ገድል ከማለፋችን በፊት ከግንባር ያለውን ሁኔታ አንዳንድ መረጃዎችን ያረጋገጥናቸውን በስልክ እንዲሁም ከተለያዩ ወታደራዊ ምንጮቻችን የሰማናቸውን ያደረሱንን መረጃዎች የምናስቀድም ይሆናል። ከጋሸናና ከላሊበላ የተባረረው የህወሓት ወራሪ ከላሊበላ በስተ ምስራቅ 25 ኪሎ ሜትር ላይ በ010 ቀበሌ ገነተ ማርያም አካባቢ ዋርካ ሜዳ ከተባለ ተራራ ላይ ሰፍሮ ከባድ መሳሪያን ማጥመዱ ተረጋግጧል። ይህ ቦታ ስትራቴጂክ ቦታ ነው፣ በደርግ ጊዜ መሽጎበት እንደነበረም ጭምር ይነገራል። ቦታው ወደ ላሊበላ፣ ወደ ወልዲያ፣ ወደ ራያ ቆቦ፣ ወደ ጋሸና የሚያስኬድ ነው ሲሉም እንዲህ የመረጃ ምንጮቻችን አረጋግጧል። ታዲያ አየር ኃይል መላቢላቸው ይመረጣል የሚለው ደግሞ የጥንቃቄ መልእክታችን ነው። ከቦታው ያለው ሁኔታ ይህን ይመስላል። ይህ በእንዲህ እንዳለ ማር ዘነብ ወይም ድሮኗ ዛሬም ከሐራ መገንጠያ መንገድ ወደ ሐራ ከተማ በመጓዝ ላይ የነበረውን 4 ሲኖትራክ ሙሉ የአሸባሪ ህወሓት ቡድንን ታጣቂና የቱርክ ሰራሽ ድሮንን አመድ አድርገዋለች። እጅግ አስገራሚ የሆነ የድል ብስራት መረጃ ነው ከቦታው የደረሰን አድማጮቻችን። በቀጥታ ወደ ተከታዩ መረጃችን የምናልፍ ይሆናል። ባለቀይ ቦኔቱ ኮማንዶ አስገራሚ የሰራው አስገራሚ ገድል እንደሚከተለው ይቀርባል። ይህ ኮማንዶ አንጀት አርሲ ይባላል። በጠቅላይ ሚኒስትር ዶክተር አብይ አህመድ የተሰጠው የኮድ ስም ነው። ከስድስት ቀን በፊት የሰራውን አንድ ጀብድ ልንገራችሁ። ከቀኑ 10 ሰዓት ሲል በአፋርና በአማራ ክልል አዋሳኝ ወረዳዎች ላይ ከሆኑት ተላላክ ወረዳ ተነስቶ በአርጎባ ወረዳ ላይ አቋርጦ ሀርቡ ከተማውን ሳይገባ ላይ ላዩን ያልፍና አዳሚ የምትባል ቀበሌ አቅራቢያ ይደርሳል። ዓላማው ኮምቦልቻ ላይ ጠንካራ ኦፕሬሽንን መስራት ነው። ከተማዋን በሁለት አቅጣጫ የሚያስገባ መንገድ ይይዛል። በተባለበት ሰዓት ከተማዋን መግቢያና መውጫ በር ያዘና የሙከራ ተኩስ አደረገ። ጠላት ከተደበቀበት ምሽግ በድንጋጤ ወጣ። የሙከራ ተኩስ አለበት ላይ ሁሉም ወጣ። እንዲሁ ተሰብስበው ሁሉም ውጊያ ጀመረ። ኮማንዶ ግን ኮምቦልቻ ኤርፖርት አካባቢ ያለውን ትልቁን ቡድን ነው መጀመሪያ ማጨር የፈለገው። ገብቶ በደቂቃዎች ውስጥ ቆርጦ ከምሮ ወጣ። በር ላይ የነበረው ተከላካይ የአቅጣጫ ሰጪው ቡድን ተዋጊ ሳይጎዳ ቶሎ ደርሶለት ውጊያ ላይ ያለው የህወሓት ተዋጊ ምንም ሳይቀር ተደመሰሰ። የተረፈውም ከተማዋን በውር ድንብር ለቆ እግሬ አውጪኝ ብሎ ሸሸ። ታዲያ አንጀት አርሱ ኮማንዶ በአንድ ሰዓት ውስጥ ከተማዋን ነጻ አደረገ። አልተመለሰም። ቀጥታ ወደ መጣበት ቃሉ ወረዳ ቀበሌዎች ሊያይ ከተማዋን ለቆ ወጣ። የሁለት ቀን እረፍት ነበረ የተሰጠው። የወገን ኃይል ሩቅ ላይ ስለሆነ እንዲሁ ጥንቃቄ ተሰጥቶታል። አላረፈም። ባቲ ጎራ ላይ ያለውን የሸኔና የህወሓት ቡድንን እንዴት መደምሰስ እንዳለበት ከአለቃቸው ጋር መክረዋል። በደጋን በኩል ገብቶ ገርባን እያደረሰው በአንድ ሰዓት ውስጥ ገርባን ደጋን ከጁንታው አስለቅቆ ተመለሰ። የቃሉ ወረዳ የገጠር ከተሞችም ነጻ ሆኑ። ገርባና ደጋን ነጻ ከወጣ በኋላም ቀጥታ በደጋን ቁልቁል ወረደ። መልሶ በአዳሚ በኩል ሀርቡ ከተማ ላይ ያለውን የህወሓት
ጥቃት ቡድን ለመደምሰስ ሞከረ። ያፋር ልዩ ኃይል ተጨማሪ ወገን ኮማንዶ እንዲጨመርላቸውም ጠየቁ። አሁን በሁለት አቅጣጫ ባቲና ከሚሴ ሊገቡ ነው። ተጨማሪ የጠየቀው ያፋር ኃይልና ሰማያዊ እግረኛ መከላከያ ሠራዊት ኮማንዶ በገባበት መስመር ቆርጦ ገባ። በተላላክ አድርጎ ሸለቆን እየቆረጠ ሐርቡ ጎራ ላይ ተመመ። ግማሹ ወደ ከሚሴ ግማሹ ወደ ባቲ እንዲገባም ታዘዘ። ያለምንም ውጊያ የገጠር ቀበሌዎችን መንገድ እየቆራረጠ ወይም ያቆራረጠ ጋራ ገባ። ባቲ ተራራ ላይ የነበረው የመጨረሻ ምሽግ ተሰብሮ ቡርቃ ላይ ያለውን የወገን ኃይል ባቲን ተቆጣጠረ። ባቲን ኦፕሬሽን የሰራው ኮማንዶ ቀጥታ ኮምቦልቻ ተመልሶ የቀረውን ኃይል እያጨደ ደሴ ገባ። ከአርቡ ተነስቶ በወለድ ሸክላ ከሚሴ እንዲገባ ትዕዛዝ የተሰጠው ሌላኛው እግረኛ መከላከያ ሰራዊት ወለዲና ሸክላን ተቆጣጠረ። የሸዋው ኃይል ከሚሴና ጣየን በቆረጣ ወለዲን የተቆጣጠረው መከላከያ ጋር በከሚሴ ከተማ ላይ ተቀላቀለ። አንጀታሩሱ ኮማንዶ ፍጥነት፣ ብቃት፣ ጀግንነት የራሱ ነው። የዚህ ኮማንዶ ጀብድ የተለየ ነው። ሱለይማን አብደላ መረጃውን አድርሶናል። የተከበራችሁ አድማጮቻችን፣ ከዚህ ቀደም የተለያዩ መረጃዎችን ስለ ደሴ እንዲሁም ስለ ኮምቦልቻ መረጃዎችን አድርሰናችሁ ነበር። ታዲያ ከዚህ ጋር በተያያዘ የተለያዩ ጥያቄዎች ሲነሱ ነበረ። እናንተ ቀድማችሁን ይህን መረጃ ደረሳችሁን፣ መንግስት ደግሞ ትላንት አረጋገጠ ይህንን እንዴት ታዩታላችሁ የሚል መረጃዎች ደርሰውን ነበረ። የመንግስት ሚስጥራዊ ወይም በተለይ የሚያስቸኳይ ጊዜ አዋጁን ሚስጥራዊነት ለመጠበቅ ምላሽም ሆነ ከዛም ባለፈ የተለያዩ መረጃዎችን አላወጣንም ነበረ። ምክንያቱ ግን ይህ ነው። አሁንም እንደተጠቀሰው ከስድስት ቀን በፊት እንኳን ምን ያህል ኮምቦልቻ እንደተገባ ያለው ሁኔታ ምን እንደነበረ በዚህ መልኩ በእነሱ ሱለይማን አብደላ መረጃዎች እየወጡ ይገኛሉ። በሌሎች መንግስታዊ የሆኑ ተቋማትም ጭምር መረጃዎች እየወጡ ይገኛሉ። አድማጮቻችን ታዲያ አድማጮች ከዚህ ቀደም የነበረውንም እንዲሁ እኛ ያደረስናችሁን መረጃዎችም እኛ መረጃዎችንና ሰበር መረጃዎችን የልብ ስርዓት መረጃዎችን ያበሰርንበት ቀንና እንዲሁ እናንተም ከወዳጅ ዘመዶቻችሁ አሁን ኔትወርክ ስለተለቀቀ መረጃዎችን ማረጋገጥ እንደምችሉ ለማሳወቅ እንወዳለን። ወደ ተከታዩ መረጃችንን በዚሁ በቀጥታ የምናልፍ ይሆናል። አየር መንገዱ ለተጓዦች ዓለም አቀፍ የመኪና ኪራይና ማስተላለፊያ አገልግሎት መስጠት መጀመሩ ተሰምቷል። የኢትዮጵያ አየር መንገድ ከካር ትራውለር ጋር በመተባበር በዓለም አቀፍ ደረጃ ለመንገደኞች የመኪና ኪራይ አገልግሎትና የማስተላለፊያ አገልግሎት መጀመሩን አስታውቋል። አገልግሎቱ ተጓዦች ተሽከርካሪዎችን ከሶስተኛ ወገን የመኪና አከራይ አቅራቢዎች እንዲከራይ የሚያስችል መሆኑ ተሰምቷል። ተጓዦች ከየትኛውም ስፍራ ሆኖ በአየር መንገዱ ድረገጽና በሞባይል ስልክ መተግበሪያ አማካኝነት ቦታ ማስያዝ እንዲችሉም አገልግሎቱ በዲጂታል ቴክኖሎጂ እንዲታገዝ ተደርጓል። በዚህም ተጓዦች የታክሲና የፈረስ ግልቢያ፣ የኤርፖርት ማስተላለፊያ አገልግሎቶች እንዲሁም በሹፌር የሚነዱ ተሽከርካሪዎችን ጨምሮ ሌሎች የየብስ ትራንስፖርት አገልግሎቶችን ማግኘት የሚችል ይሆናል። መንገደኞችም አገልግሎት ለማግኘት በኢትዮጵያ አየር መንገድ ድረገጽና በሞባይል ስልክ መተግበሪያ መጠቀም እንደሚችሉም ተገልጿል። ይህም 1 ሚሊዮን ለሚመጡ ዲያስፖራ ወገኖቻችን መረጃዎችን ለማድረስ እንዲሁም እዚህ ያለውን ሁኔታ ቀለል ለማድረግ ታስቦ ወይም ታልሞ ይህንን መረጃ ለማድረስ ወደናል። የተከበራችሁ አድማጮቻችን በቀጥታ ወደ ተከታዩ መረጃችን እናልፋለን። ወደ ደሴና ኮምቦልቻ ትራንስፖርት የተጀመረ ሲሆን ጨው፣ በርበሬ፣ በአጠቃላይ ከግብርና ውጤቶች ውጭ ያሉ ነገሮችን ይዛችሁ ብትጓዙ ይመረጣልም ተብሏል። ከተከበራችሁ አድማጮቻችን በዚህም እንዲሁ በከተሞቹ የተለያዩ ችግሮች መከሰታቸው ተሰምቷል። ችግር ሲባል የተለያዩ የምግብ እጥረትና የተለያዩ ተያያዥ ጉዳዮች መነሳታቸው እንዲሁ መከሰታቸውም ታውቋል። በመሆኑም ለእነዚህ ወገኖቻችን ድጋፍና እርዳታ ከሁላችንም በአሁኑ ሰዓት የሚጠበቅ በመሆኑም አሁን ላይ እንዲሁ ከተሞቹ ነጻ ሆኑ ተብሎ ችላ ማለት አያስፈልግም። እርዳታ በእጅጉ ያሻቸዋል ወይም ይፈልጋሉ። በመሆኑም ሁላችሁም የራሳችሁን አስተዋጽኦ እንድታበረክቱ ስንል በአክብሮት እንጠይቃለን። አድማጮች በተከታይነትም የጁንታው የህወሓት ቡድንን ሰርግ ለማድመቅ በዝግጅት ላይ የነበሩ አጃቢዎችን በተመለከተ መረጃዎች ደርሰውናል። አሸባሪው የህወሓት ቡድን አዲስ አበባ ገባለሁ ብሎ ተስፋ የሰጣቸው አጃቢዎችም የወያኔን ሰርግ ለማድመቅ ዝግጅታቸውን አጠናቀው ሲጠባበቁ ነበረ። አዲስ አበባ ያለው የአሜሪካ ኤምባሲም የወያኔ ፕሮፓጋንዳ ሰለባ ሆኖ አዲስ አበባ ተከባለች፣ ዜጎች ይውጡ ብሎ በተደጋጋሚ ጥሪን አቀረበ። አሸባሪ ህወሓት ደሴና ኮምቦልቻን በመውረር ደብረ ብርሃን ያላችሁ የትም አትሽሹ፣ ከቀያችሁ አትውጡም፣ በዚህ 2-3 ቀን ውስጥ እንገባለን ብለው
እንዲሁ መረጃዎችን ሲያሰራጩ እንደነበር የሚታወስ ነው። ጀግናው ጠቅላይ ሚኒስትር ኮሎኔል አብይ አህመድ አገሬ ባሸባሪ ህወሓት ቡድን አትዋረድም ብለው ወደ ግንባር ዘምተው ጦሩን መርተውም እንዲሁ ድልን መጎናጸፋቸው የሚታወቅ ነው። በጀግናው ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው ጦር አሸባሪ ህወሓት ቡድን አይቀጡ ቅጣት ከቀጣ በኋላ እንዲሁ እየቀጣ አሸባሪ ህወሓት በአማራና በአፋር ክልል አባረረ። ይህም የሚታወቅ ነው። ታዲያ ህብረት የሚባል ነገር የማያውቀው አሸባሪ ህወሓት ቡድን ለስልት አፈገፈኩኝ ብሎ ለተከታዮቹ ቢያደናግርም ሽንፈቱ እንዳይሰማ ከተከዘ ሃይድሮፓወር በማውደም የትግራይ ህዝብን ሚዲያ እንዳይሰማ ቢያደርግም አሸባሪ ህወሓት አዲስ አበባ እገባለሁ ብሎ ተስፋ የሰጣቸው ወያኔ ሰርግ ለማድመቅ ዝግጅታቸውን አጠናቀው ሲጠባበቁ የነበሩ ግን አኩርፈዋል። የሰርግ ዝግጅቱ ወደ ዝክር ተቀይሯል። ነፍስ ይማል ብለናል። አድማጮቻችን፣ በዚህ መረጃ ሰዓት ዘንላቸው የመጣናቸው መረጃዎችም በዚሁ የምናጠናቅቅ ይሆናል። ይህንን ቪዲዮ ሼር እንድታደርጉልን በትህት እናንጠይቃለን። ላይክ ያላረጋችሁ ላይክ በማድረግ እንዲሁም ለዚህ ታላቅ ቻናል አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ ስንል በትህት እናንጠይቃለን። በዚህ ተሰናበትናችሁ። በቸር ቆዩን።